ፎሬን ፖሊስ የተባለው የመገናኛ አውታር በኢትዮጵያ የሰላም ስምምነት ጉዳይ ላይ የተመለከተ የአራት ምሁራን ሀተታ ይዞ ወጥቷል የኢትዮጵያ የሰላም ስምምነት ዘላቂ ሊሆን ይችል የሆን ወይ በሚል ባወጣው ጽሁፍ ላይ በሀገሪቱ ፖለቲካዊ ታድሶም ኢኮኖሚያዊ መረጋጋትና ተጠያቂነት ካልተረጋገጡም የሰላም ሂደቱ ችግር ሊያጋጥመው ይችላል ብለዋል የኢትዮጵያ ና የትግራይ መንግስታት ባልተጠበቀ መንገድ የሰላም ስምምነት በመፈራረም ና አውዳሚው ጦርነት እንዲቆሙ ሰላም አድርጓል ሆኖም ግን በርካታ ጥያቄዎች ሳይመለሱ ቀጥለዋል ኢትዮጵያ ወደ ለውጥ መንገድ ልትመለስ ትችላለች ወይ ኢኮኖሚያዊ መረጋጋትስ ይመጣ ይሆን ተጠያቂነትስ ማረጋገጥ ይቻል ይሆን ወይ የሚሉ ጥያቄዎች በማንሳት የአራቱ ምሁራን ሀተታ አስፍረዋል አዲሱ ላሽቶ የተባሉ ጸሐፊ ባሰፈሩት ሀሳብ ሁለቱም አካላት ዳግም የተቀሰቀሰውን ጦርነት አወዛጋቢ በሆነ መንገድ አቁመው የሰላም ስምምነት ፈርመዋል ይህ ስምምነት ኢትዮጵያ ወደ ፖለቲካዊ ተሀድሶ እንደተገባ እድል የሚሰጥ ነው ብለዋል ሁለቱም አካላት ስምምነቱን ሲተገብሩም ወደ ነበሩበት መቅዘፍት እንደማይመለሱ እርግጠኛ በመሆን መሆን ይኖርበታል ሲሉም አስገንዝበዋል ጦርነቱ የኢትዮጵያውያን ፖለቲካዊ ልዩነቶች እንደማይፈታም የሚያረጋግጡ ተቋማት የመገንቢያ ጊዜው አሁን ላይ ነው ሲሉም የሰላም ዘብ ተቋማት እንዲታነጹ ሀሳባቸውን አጋርተዋል ስቴቨን ደርኩንና ክርስቲያን ሜር በጋራ ባሰፈሩ ጽሁፍ ላይ ደግሞ ሁለቱም አካላት የሁለት አመቱን ዘግናኝ ጦርነት በማቆም ጸጥታዊና ፖለቲካዊ መረጋጋት ለማስፈን መስማማታቸው በማስታወስ ስምምነቱን የሚያደናቅፉ አካላት በኢትዮጵያ ውስጥ ና ከኢትዮጵያ ውጭ ስለመኖራቸውም ገልጸዋል ስምምነቱን ከሚፈታተኑ ጉዳዮች አንዱ የኢኮኖሚ አለመረጋጋት መሆኑን የገለጹ ጸሐፊዎቹም በመሆኑም አለም አቀፉ ማህበረሰብ በተለይም አሜሪካ የአውሮፓ ህብረት የሰላም ስምምነቱን መደገፍ ይጠበቅባቸዋል አለም አቀፋዊ ፖለቲካዊ ና ፋይናንሳዊ ድጋፍ በማድረግ የወደመው ሀብት በመገንባት የኢትዮጵያ ኢኮኖሚ መደገፍ ይገባልም ብለዋል ሰሜን ኢትዮጵያ ዳግም ሙሉ በሙሉ የመገንባት ስራ እንደሚያስፈልገው ግልጽ ሆኗል ለግንባታውም በቀጣዮቹ ሶስት ዓመታት 20 ቢሊዮን ዶላር ያስፈልገዋል አለም አቀፍ የገንዘብ ተቋማት ደግሞ የገንዘብ ድጋፍ ለማድረግ የሰላም ስምምነቱን ተግባራዊነትና ሂደት እየተከታተሉ ይገኛሉ ተጠያቂነትም እንዲረጋገጥ ይፈልጋሉ ይህም በኢትዮጵያ መንግስት ጫና ለመፍጠር ትክክለኛ ውሳኔ ተደርጎ እየተወሰደ ይገኛል ብለዋል ከዓለም አቀፋዊ ድጋፍ ውጭ የኢትዮጵያ ኢኮኖሚ ወደ ነበረበት ይመለሳል ማለት ዘበት ነው ያሉት ሁለቱም ጸሐፊዎች የማክሮ ኢኮኖሚ ቀውሱ የሚቀጥል ከሆነ ደግሞ የሰላም ስምምነቱንና መረጋጋቱን በከፍተኛ አደጋ ላይ ይጥለዋል ሲሉ ስጋታቸውን አንጸባርቀዋል የኢትዮጵያ መንግስት ባለስልጣናት በሰጡን መረጃ መሰረት አሉ ስቴቨን ደርኩንና ክርስቲያን ሜየር ከውጭ የሚገባውን የዘይት ዋጋና የታሳስ ወር የሰራተኞችን ደሞዝ መሸፈን ላይቻል ይችላል ይህም ስጋት ላይ ጥሏቸዋል በመሆኑም ኢትዮጵያ ወደ ዓለም አቀፋዊ የፋይናንስ ስርዓት መመለስ ይኖርባታል ይህ ይሳካለት ዘንድ ግን ተጠያቂነት ማረጋገጥ የግድ ይሆንባታል ብለዋል የሀገሪቱ ኢኮኖሚ እንዲያገግም ከተፈለገ አለም አቀፋዊ ፖለቲካ ና ፋይናንሳዊ ድጋፍ መደረግ አለበት ለዚህም የሰላም ስምምነቱ ተፈጻሚነት የሚጀመረው የፖለቲካ ውይይት ተጠያቂነት የማረጋገጥ ጉዳይና ሌሎች አፈጻጸሞች ወሳኝ ቀድመ ሁኔታዎች ናቸው ሲሉም ምክር ሀሳባቸውን አስቀምጠዋል የሰላምና ደህንነት የህግና አስተዳደር እንዲሁም የስትራተጂና ማናጅመንት ምሁሩ ፕሮፌሰር መሀሪ ታደለማሩ ባሰፈር ጽሁፍ ደግሞ ተጠያቂነት በሙሉነት ሳያረጋገጥ ዘላቂነት ያለው ሰላም መጎናጸፍ አይቻልም ብለዋል ከ ነጥብ ሁለት ሚሊዮን የትግራይ ህዝብ በእጅግ አስከፊና ጊዜ በማይሰጥ መከራ ውስጥ ይገኛል ስምምነቱ እነቱ ከተፈረመ በኋላ ንጹሐን እየተገደሉ ናቸው ሴቶችም እየተደፈሩ ይገኛሉ መሰረታዊ አገልግሎቶችም አልተከፈቱም እርዳታም እየተመጠነና እንዲዘገይ እየተደረገ ነው ወራሪ ኃይሎችም ባሉበት ቀጥለዋል በማለት በስምምነቱ ላይ ያንጃ ስጋቶች ዘርዝረዋል በትግራይ ህዝብ ላይ የጦር ወንጀል የዘር ማጽዳት የጀኖሳይድ ድርጊቶች ረሃብና እና ጾታዊ አመፅን እንደ ጦር መሰራህ የመጠቀሙ ወንጀል መፈጸማቸውን አለም አረጋግጧል እነዚህ ወንጀሎችም በኢትዮጵያ የፍትህ ፍትህ ስርዓት ሊዳኙ የማይችሉ ናቸው በእነዚህ ወንጀሎች ላይ ፍትህና ጥያቄነት ካልተረጋገጠ ደግሞ ዘላቂ ሰላም አይረጋገጥም በቀጣይነትም በኢትዮጵያም ሆነ በአፍሪካ ጭፍጭፋዎች ችላ እንዲባሉ ያደርጋል በማለትም ስጋታቸውን ገልጸዋል እነዚህ ጸሐፊዎች ያነሷቸውን ስጋቶች እንዲወገዱና ዘላቂ ሰላም መጥቶ በትግራይም በኢትዮጵያም መረጋጋት እንዲሰፈን የትግራይ ህዝብ በቁርጠኝነትና በጉጉት እየተጠባበቀ ቢሆንም በኢትዮጵያ መንግስት በኩል እየተያየ ያለውን ዘገምተኛ የሆነ አካሄድ ግን ተስፋዎች እንድሸረሸሩ እያደረገ ስለመሆኑም እየተገለጸ ይገኛል